ጥቅምት 29 ቀን 2017 ዓመተ ምህረት እንደምንውላችኋለሁ ውድ ተመልካቾቻችን። ከናሁ ቴሌቪዥን የቀን ዜናዎች ወደናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ፣ አብራችሁኝ ቆዩ። በቅድሚያም ብሔራዊ ባንክ ለሁሉም የክፍያ አገልግሎት ሰጪዎች የዲጂታል ክፍያን በኪዩአር ኮድ እንዲሆን ትዕዛዝ ሰጠ። የኢትዮጵያ ብሔራዊ ባንክ ለሁሉም የክፍያ አገልግሎት ሰጪዎች የዲጂታል ክፍያን በኪዩአር ኮድ ከመጪው ህዳር 22 ቀን 2017 ጀምሮ ተግባራዊ እንዲያደርጉ ትዕዛዝ ሰጥቷል። አዲሱ መመሪያ ከጥሬ ገንዘብ ንክኪ ነጻ የሆነን የሞባይል ባንኪንግ አገልግሎት በኢትዮጵያ ለማጎልበት እየተሰራ ያለውን ስራ ለማጠናከር እንደሚያግዝና የዲጂታል ግብይትን እየለመደ ያለውን ማህበረሰብ በይበልጥ የሚያጠናክር መሆኑ ተገልጿል። እንዲሁም ይህ ኢቲኪዩአር ኮድ የሚል ስያሜ የሚኖረው አሰራር ዓለም አቀፍ የአሰራር ልምዶችን መሰረት ያደረገ የክፍያም ሆነ የግብይት ተዋንያንን ሙሉ መረጃ የሚይዝ ነገር ግን ከተወሰኑ አስፈላጊ መረጃዎች በቀር ሌሎችን በምስጢር የሚጠብቅ ስርዓት መሆኑ ተገልጿል። ባንኩ ባወጣው መግለጫ እንዳስታወቀው የዲጂታል ክፍያ አገልግሎትና ግብይት የጥሬ ገንዘብ ዝውውር የሚቀንስ ከመሆኑ በላይ ህብረተሰቡ ለስርቆት በእጁ ያለውን ገንዘብም ለእርጅና እንዳያጋልጥ ባንክ ውጪ የሚዘዋወር የገንዘብ መጠን እንዲቀንስ ብሎም በሀገር አቀፍ ደረጃ ገንዘቡን ለማሳተም የሚወጡ ወጪዎችን እንዳይጨምር ለማድረግ ይረዳል ተብሏል። በሸገር ከተማ የተጀመረውን የመምህራን ምገባ በአውንታ እንደሚቀበሉት መምህራኑ ገለጹ። በሸገር ከተማ ስር ባለው ሁሉም የመንግስት ትምህርት ቤቶች የመምህራን ምገባ መርሃ ግብር እንደተጀመረ ተሰምቷል። የምገባ አገልግሎቱ በሸገር ከተማ አስተዳደር በሁሉም አንደኛና ሁለተኛ ደረጃ ትምህርት ቤቶች እየተሰጠ ሲሆን በመርሃ ግብሩ በ256 ትምህርት ቤቶች ስር ያሉ 3707 መምህራን ነጻ የምግብ አቅርቦት እንደሚያገኙ ታውቋል። መምህራኑ በሁለት ፈረቃ ጠዋትና ከሰዓት የሚያስተምሩ ሲሆን የጠዋት ፈረቃ መምህራን በተማሪዎች የእረፍት ሰዓት ረፋድ 4 ሰዓት ላይ እንደሚመገቡና የከሰዓት ፈረቃ መምህራን ደግሞ ከቀኑ 9 ሰዓት ላይ የሚመገቡ መሆኑም ተጠቁመዋል። መምህራኑም ከኑሮ ውድነቱና ከሚከፈላቸው ደሞዝ አነስተኛ መሆን አንጻር ምገባው መጀመሩ መልካም እንደሆነ ገልጸዋል። ለመምህራኑ ከሚቀርቡላቸው የምግብ አይነቶች መካከል እንደ ሩዝ፣ ማካሮኒ፣ ፓስታ እንዲሁም የተለያዩ የአትክልት አይነቶች ይገኙበታል። የከተማ አስተዳደሩ ትምህርት ቢሮ በበኩሉ የመምህራን ምገባ መርሃ ግብሩን መጀመሪያ ያስፈለገው በዋናነት በትምህርት ጥራት ላይ ለማምጣት ለሚታሰበው ለውጥ ቁልፍ ድርሻ እንዳለው ስለታመነበት ነው ብሏል። በሀገሪቱም በትምህርት ስርዓቱ ላይ የተፈጠረውን ክፍተት የሚያነሳው ቢሮው ያንን ለመጠገን መምህራን ላይ በሰፊው መስራት አስፈላጊ ሆኖ መገኘት ቱን ያስረዳል። ለዚህም ሲባል የመምህራን ምገባ መርሃ ግብሩን መጀመር አስፈላጊ ሆኖ መገኘቱን መምህራንም ኃላፊነታቸውን በአግባቡ ለመወጣት በተወሰነ መልኩም ቢሆን እንደሚያግዛቸው ተነግረዋል። በተጨማሪም መምህራን ከትምህርት ቤት ቅጥር ግቢ ሳይወጡ ተማሪዎቻቸውን በቅርበት ለማግኘትና ለመርዳት እንዲሁም ተረጋግተው ስራቸውን ለመስራት የምገባ መርሃ ግብሩን መጀመሩ መልካም የሚባል ጅማሮ እንደሆነ ጠቁመዋል። በሌሎች ሀገራትም መምህራንን የመመገብ መርሃ ግብር እንዳለ የተለያዩ መረጃዎች እንደሚጠቁሙ የገለጸው ቢሮው በእነዚህ ትምህርት ቤቶች በትምህርት ስርዓቱ ላይ የሚታየው ለውጥ አበረታች መሆኑን ጠቁመዋል። በከተማዋ ከመምህራን በተጨማሪ በሁሉም አንደኛና ደረጃ የመንግስት ትምህርት ቤቶች የተማሪዎችን የምገባ መርሃ ግብር መጀመሩ ታውቋል። በከተማዋ በሁሉም ክፍለ ከተሞች ስር ባሉ አንደኛ ደረጃ የመንግስት ትምህርት ቤቶች የተጀመረው የተማሪዎች ምገባ በስሩ 148,795 ተማሪዎችን ማቀፍ መቻሉን ከትምህርት ቢሮው የተገኘው መረጃ ያመለክታል። በዚህም የምገባ መርሃ ግብርም በምግብ አቅርቦት እጥረት የሚመጣ የተማሪዎችን ትምህርት የማቋረጥ ችግር ማስወገድ የተቻለ ሲሆን መምህራንም በመማር ማስተማር ስራው የበለጠ እንዲተጉ አድርጓቸዋል ተብሏል። የአውሮፓ ህብረት 6.5 ሚሊዮን ዩሮ በመመደብ ከ101 በላይ የሚሆኑ የአገር በቀል የሲቪል ማህበረሰብ ድርጅቶችን ማጎልበቻ ፕሮግራም ይፋ አደረገ። ፕሮግራሙ በኢትዮጵያ የሚገኙ ከ101 በላይ የሚሆኑ የአገር በቀል የሲቪል ማህበረሰብ ድርጅቶች ማህበራትና የሲኤስ ኔትወርኮችን ለማሳደግ የሚያስችል አዲስ አቅም ማጎልበቻ ነው ተብሏል። ለዚህም ፕሮግራም 6.5 ሚሊዮን ዩሮ አጠቃላይ በጀት የተያዘ ሲሆን ወጪውም በአውሮፓ ህብረት የሚሸፈን ይሆናል። የፕሮግራሙ ትግበራም እንደ አውሮፓውያኑ የዘመን አቆጣጠር እስከ 2028 ለቀጣይ 5 ዓመታት የሚቆይ መሆኑ ተመላክቷል።
ፕሮጀክቱን በአማራ አፋር ኦሮሚያና ቤንሻንጉል ጉሙዝ ክልሎች የሚተገበር ይሆናል። ለዚህም ፕሮጀክት ከተያዘው አጠቃላይ በጀት 3.75 ሚሊዮን ዩሮ ወይም ግማሽ ቢሊዮን ብር በቀጥታ 75 ለሚሆኑ አገር በቀል የሲቪክ ማህበረሰብ ድርጅቶችን የውስጥ አቅም ለማጎልበት እንደሚሰጥም ተገልጿል። ይህ መሆኑ የሲቪክ ማህበረሰብ ድርጅቶች በዲሞክራሲ ሂደቶችና በግጭት አፈታት መንገዶች ላይ የራሳቸውን አስተዋጽኦ እንዲያበረከቱ እንዲያስችል የታለመ ነው። ኢትዮጵያ በጀመረቻቸው የሀገራዊ ምክክር እንዲሁም የሽግግር ፍትህ ትግበራ ላይ የሲቪል ማህበረሰብ ድርጅቶች የሚኖራቸውን ተጽዕኖ የማሳደር አቅም እንደሚያጎለብትም ታምኖበታል። ለሲቪል ማህበረሰብ ድርጅቶች ማጎልበቻ ይፋ የተደረገው ፕሮግራም በሀገሪቱ የሚገኙ አቅመ ደካማና በኢኮኖሚ አቅማቸው ጥገኛ የሆኑ ሴቶችን የመደገፍና ራሳቸውን ከኢኮኖሚ ጥገኝነት እንዲላቀቁም እንደሚያግዝ ታምኖበታል። በትላንትና 2 ጥቅምት 28 ቀን 2017 ዓመተ ምህረት ለመጀመሪያዎቹ 36 የሲቪል ማህበረሰብ ድርጅቶች የ50 ሺህ ዩሮ ድጋፍ ስምምነት የፊርማ ስነ ስርዓት ተካሂዷል። የፕሮጀክቶቹ ትግበራ ቬልት ሁንገር ሄልቬ ኮስፓና ዲኢሲ በተሰኙ 3 ድርጅቶች አማካይነት እንደሚተገበር ለማወቅ ተችሏል። ዘገባው የባልደረባችን ማርቆስ ጎደቦ ነው። በአፍሪካ የሴቶችን የፖለቲካ ተሳትፎ የማሳደግና በአመራር አካታችነትን ማረጋገጥ እንደሚገባ ተገለጸ። ይህ የተገለጸው የመጀመሪያውን የፓን አፍሪካ የሴቶች አመራርና ለውጥ ላይ የሚመክር ጉባኤ በተካሄደበት ወቅት ነው። ጉባኤው ለመጀመሪያ ጊዜ በአዲስ አበባ በያዝነው ሳምንት መጀመሪያ ላይ ተካሂዷል። በዘንድሮው የፓን አፍሪካ ሳው ቦና ጉባኤ አፍሪካ በምታደርገው ሁለንተናዊ የለውጥ ጉዞ የሴቶችን የፖለቲካ ተሳትፎና አመራር በምን መልኩ ተግባራዊ እንደሚደረግ ምክክር ተደርጎበታል። ከዚህም በተጨማሪ በአፍሪካ የሴቶች የፖለቲካ ተሳትፎን እንዴት ማንጸባረቅ ማሰብና ማቀድ ይቻላል በሚለው ላይ ጉባኤው መክሯል። ጉባኤው ሴቶች ፍትሐዊና አካታች አመራርን እንዴት መገንባትና ማበርታት አለባቸው የሚለውን ያሳየ መሆኑ ነው የተገለጸው። በጉባኤው የሴቶች መብት ተሟጋቾች፣ በአመራር ደረጃ ያሉ ሴቶች፣ ፖሊሲ አውጪዎች፣ ዲፕሎማቶች፣ ዓለም አቀፍ መሪዎች እንዲሁም ሌሎች ከፍተኛ ኃላፊዎች ተሳትፈውበታል። በብዛት የህዝባቸው ቁጥር ወጣት ከሆኑባቸው 20 ሀገራት መካከል 18ቱ በአፍሪካ የሚገኙ ቢሆንም በወጣት አመራሮች ላይ ግን አለመሰራቱ ተነስቷል። በ2030 በአፍሪካ ከሚኖሩ ዜጎች 42 በመቶ ወጣት መሆኑም በጉባኤው ተገልጿል። ስለሆነም ወጣቶችና ሴቶችን ወደ መሪነት ማምጣት እንደሚገባ ነው የተገለጸው። ከአፍሪካ ሩዋንዳ 63 በመቶ የሚሆነው የመንግስት ስልጣን በሴቶች የተያዘ መሆኑ ሲገለጽ፣ ሀገሪቱን ለሴቶች የመሪነት ድርሻ በመስጠት በመጀመሪያ ደረጃ እንድትቀመጥ አድርጓታል። ይህንን ጉባኤ አኪና ማማዋ አፍሪካ የተሰኘ በሴቶች ላይ የሚሰራ ድርጅት ከአፍሪካ ልማትና ኮሚኒኬሽን እንዲሁም ከታንዛኒያ የጾታ ጉዳይ ትስስር ጋር በጋራ አዘጋጅተውታል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። ደቡብ ሱዳንና ሱዳን አወዛጋቢውን የአብዬ ግዛትን የፖለቲካ ችግር ለመፍታት በድጋሚ መነጋገር እንዳለባቸው ተገለጸ። የብሪታንያ ዲፕሎማት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ዕለት እንደተናገሩት ሱዳንና ደቡብ ሱዳን የወሰን ይገባኛል ጥያቄ የሚያነሱበትን የአብዬ ግዛት የፖለቲካ ችግራቸውን ለመፍታት እንደገና መነጋገር አለባቸው ብለዋል። በተባበሩት መንግስታት የእንግሊዝ ምክትል ቋሚ ተወካይ አምባሳደር ጄምስ ካሪየኪ ለአብዬ ግዛት ፖለቲካዊ መፍትሄ መሻሻል አለማሳየቱን ጠቁመው በአካባቢው ያለውን ስጋታቸውን ገልጸዋል። ዲፕሎማቱ አብዬን አስመልክቶ በተካሄደ የጸጥታው ምክር ቤት ስብሰባ ላይ በሰጡት መግለጫ የተባበሩት መንግስታት የሰላም ማስከበር ተልእኮ በአብዬ ክልል ውስጥ ሰላምን ለማስጠበቅ የሚያደርገውን አስፈላጊነት አጽንኦት ሰጥተዋል። በአብዬ የሰላም ሁኔታ አሳሳቢ ሆኖ እየቀጠለ እንዳለ እናስተውላለን ያሉት ዲፕሎማቱ ካለፈው ሚያዝያ ጀምሮ ምንም አይነት የእርስ በርስ ግጭት በክልሉ አለመኖሩን ገልጸው በቀጠናው ካለው አሳሳቢ የጸጥታ አደጋዎች ብዛት አንጻር መሻሻል አሳይቷል ብለዋል። ይህ አውንታዊ አዝማሚያ ቀጣይነት እንዲኖረው ማረጋገጥ አለብን ያሉት ዲፕሎማቱ የተጣለብንን ተልእኮ ለመወጣት ለተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሉን መደገፍ ይገባል ሲሉ ተናግረዋል። የብሪታንያው ዲፕሎማት በተጨማሪም ለደቡብ ሱዳን መንግስትና ለሱዳን ባለስልጣናት ለሰላም አስከባሪ ኃይሎች እንቅፋት እንዳይሆኑ አሳስበዋል። በአብዬህ እየጨመረ የመጣውን ከወንጀል ጋር የተያያዙ ስጋቶችን ለመፍታት ሰላም አስከባሪ ኃይሉ ለመርዳት ለተባበሩት መንግስታት የሲቪልና የፖሊስ ሰራተኞች ቪዛ እንዲሰጡ የሱዳን ባለስልጣናትን በአስቸኳይ እንጠይቃለን ብለዋል።
ዘገባው የሱዳን ትሪቡን ነው። በመጨረሻም የሞዛምቢክ ፕሬዝዳንት ስልጣናቸውን በሰላማዊ መንገድ እንዲያስረክቡ ተጠየቁ። በሀገሪቱ ባለፈው ጥቅምት ወር የተካሄደው ምርጫ ውዝግብን ተከትሎ በዋና ከተማዋ ማፑቶ ፖሊስ ለተቃውሞ በወጡ ዜጎች ላይ በጦር መሳሪያ የታገዘ እርምጃ እየወሰደ ይገኛል። ተቃውሞው እየበረታ በሄደበት በዚህ ወቅት ጎረቤት ሀገር ደቡብ አፍሪካ ከሞዛምቢክ ጋር የሚያዋስናትን ድንበር በመዝጋቷ ዜጎቿ ጉዞ እንዳያደርጉ ከልክላለች። ገዢው ፍሬሊሞ ፓርቲ ሞዛምቢክ ነጻነቷን ከፖርቹጋል ካገኘችበት ጊዜ አንስቶ ለ49 ዓመታት እያስተዳደረ ይገኛል። አወዛጋቢ ነው በተባለው ምርጫ አሸንፏል የተባለው ፍሬሊሞ የተሰኘው ገዢው ፓርቲ ለመቃወም በማፑቶ ሰልፍ የወጡ ብዙሃን ወጣቶች የጸጥታ ኃይሎች አስለቃሽ ጭስ እየተኮሱ ሲያሳድዱ ውለዋል። ምርጫውን አሸንፏል የተባለው ፓርቲ 49 ዓመታት ስልጣን ላይ የቆየ ሲሆን የምርጫ ውጤቱ የ49 ዓመታት ስልጣንን ለማራዘም ያስችላል ተብሏል። የፍሬሊሞ ፓርቲ እጩ ምርጫ ማሸነፉ ይፋ ከተደረገ በኋላ በተቀሰቀሰ ተቃውሞ 18 ሰዎች በፖሊስ መገደላቸውን የሰብአዊ መብት ተቋማት ገልጸዋል። ምርጫው ከፍተኛ ፉክክር እየተደረገበት ነበር የተባለ ሲሆን ብዙሃን ወጣቶች ዋነኛውን ተቀናቃኝ የፖዴሞስ መሪ ቬንሲዮ ሞዴኔ ደግፈው ድምጽ መስጠታቸው ተነግሯል። እሳቸው ምርጫው የተጭበረበረ እንደሆነ ገልጸው ተቃውሞዎችን አብረታተዋል። ምርጫው መጭበርበሩን ብቻ ሳይሆን እሳቸው እንዳሸነፉ የገለጹት ማንዴኔ የግድያ ሙከራ ጭምር ተደርጎባቸው እንዳመለጡ ገልጸዋል። ዛሬ በዋና ከተማይቱ ለተቃውሞ አደባባይ የወጡ የተቆጡ ሰልፈኞች ስልጣን ለህዝብ፣ ውድቀት ለፍሬሊሞና ፍሬሊሞ መውደቅ አለበት ሲሉ ድምጻቸውን አሰምተዋል። ግንባታቸው ከ85% በላይ ደረሱ አፓርታማ መኖሪያ ቤቶች ለመኖሪያ ምቹ በሆኑ ሳይቶቻችን በሲኤምሲ በመሪና ባያ ዞን 2 ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ቤቶች በካሬ 79971 ብር ቅድመ ክፍያ ከ8% ጀምሮ። ለበለጠ መረጃ በ0912159001 ወይንም በ0918590922 ይደውሉ። በክሮምስ ትሬዲንግ ፒኤልሲ። ውድ ተመልካቾቻችን ከናሁ ቴሌቪዥን ስትተላለፉ የነበሩ የጥቅምት 29 ቀን 2017 ዓመተ ምህረት የቀን ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።